ቅዳሜ ከሰዓታችን ቀጥሏል። በእንግዳ ሰዓት ላይ ነው የምንገኘው። ዛሬ በተለያዩ ረሰ ጉዳይ ላይ በህይወት ሂደት ውስጥ ሙሉ ይሆን እንግዳ ነኝ ጋበዝ ነው ማንነታቸውን እንዲሁም ደግሞ ያለውን ነገር ሁሉ አብረን እንሰማዘን። ይሄው አሁን ሰዓቱ ነው ጸጊ። አዎ መግቢያችንም ላይ ስናነሳ ነበር ብዙ ይሰሩ ግን ምንም ያልተባለላቸው አንዳንዴ ደግሞ እንደው አገራችን ምን አደረገችልን ከምን እኔ ምን አደረኩላት የሚለውን ጥያቄ ብናነሳስ ያለ ነበርና ዛሬም እንግዲህ በዚህ በስቱዲዮ የጋበዝናቸው እንግዳችን በጣም ረዘም ላሉ አመታት በውጭ ኑሯቸውን አድርገው አሁን ግን በተለያየ መንገድ ደግሞ አገራቸው መለስ ብሎ የተለያዩ ስራዎችን በጎ ስራዎችን የሚሰሩ ሰው ነው የጋበዝነውና እንግዳችን አቶ አህመዲን መሐመድ ካልተሳሳትኩ you perfect ልክነሽ ትከከለ እንኳን ደህና መጡ እንኳን ደህና ቆያችሁ በቅድሚያ ሲርሶን እንተዋውቆ በገዛ ፈቃዴ እናንተ አንቱ ባትሉኝ እርሶ ባትሉ በጣም ደስ ይለኛል እሺ ስለዚህ ወደ ኋላ መለስን በልስኪ እንግዲህ በጣም ረዘም ላለ አመታት ከኢትዮጵያ ውጪ ነበሩ ምን አይነት የህይወት ልምድ አገኙ ከዛስ በኋላ ለምን ኑሮውን እዚህ ያደረክ አንተ እናንተ እየተምታታብ ይዘህ ነው አንተ ታካለ በድግልላ እሺ እሺ yes የኛ ትውልድ በአብዛኛው ለመከራ የታጨነ ነው ማለት ነው ኢትዮጵያን ለማዳን ኢትዮጵያ እንዲያልፍላት ትግል ጀመርን ልጅነት ጅልነት አቅም አለ ፍላጎት አለ ምኞት ሌላ ሪያሊቲው ሌላ ሆነ እና እኔ ልክ በ68 ዓመተ ምህረት 67 66 አብዮቱ ፈነዳ እኔ ማትሪክ ወስጃለሁ እዛን ጊዜ ማትሪክ ወስጃለሁ በ67 66 66 እኛ ላይ ለስላሴ የመጨረሻ ማትሪክ ተፈታኞች ነው ከአማርኛ በስተቀር ሁሉንም ትምህርት የሚያስተምሩ ህንዶች ነበሩ ህንዶች በእንግሊዝ ስለተገዙ በጣም ታፍ ግሬደርስ ናቸው እና እንትናቸው ደስ ይለኛል you Ethiopian children you complaining with your diploma you don't find job go to India PhD is a taxi ነጂ ኮንክ you are lucky ለሃል አስተማሪ እና በዛ ጊዜ የነበረው ውድድሩ ካንተ ፊት ያሉት የውንጌት የተፈሪሞ ኮንን የሌሎችም ትምህርት ቤት ተማሪዎች ካይለ ስላሴጅ ዲፕሎማቸውን ሲወስዱ ውስጥ ይነዝራል ዋጋ ነበረው በጣም የበዛው ወደ 12ኛ 11ኛ ክፍል ጀምሬ ለትምህርት ያለኝ እንትኔ እየቀነሰ መጣ በኳስ ተለከፍኩ የት ነበር ሃይ ስኩል ሃይ ስኩል ሁሉ መኮን ነው የተማርኩት ሁሉ መኮን አራ አሁን ምንድነው አዲስ ከተማ ነው የሚባለው እና እዛ የተማርኩ ለዛ ትምህርት ቤት ተመረጥኩ በኳስ እሺ እና የተክለ ሃይማኖት ልጅ ነኝ ተክለ ሃይማኖት ቡድን ሲጫወት ጋሽ ነቃቸው እዛን ጊዜ ብሔራዊ ቲያትር የሚሰሩ በሙሉ ጋሽ ጸጋዬ ነው የሚሉት እኛ ኳስ ተጫዋች ብን ጋሽ ይነቃቸው ሰማን ነው የምንጠራው እና በሱ አስተያየት በአሰልጣኝ በኩል ደረሰኝ እሺ አለምን የጨበጥኩ ነው የመሰለኝ በአጋጣሚ እሱ ይሄን ባለ መንግስቱ ወርቁ የተክለ ሃይማኖት ቡድን አሰልጣኝ ሆኖ መጣ መንግስቱ ወርቁ ማለት ኤክሰፕሽን እንደሱ አይነሰ ዚዳንን ታቁታላችሁ አሁን የናንተ ትልቅ መንግስቱ እንደሱ ነው ቴስታም ይመጣ እሱ ብቻ ነው የብሔራዊ ቡድን ውስጥ ፋስት ነው በጣም ኮንፊደንሱ ከሚገባ በለ ግራውም ቀኙም ይሰራል በደረቱ ሲያስቀምጣት ኳሷን ጭቃ ላይ ያረፈ ነው ይመስላል ጸጥ ነው እና ይመታል ኩሩ ነው ያለውን ኳስ ከሰጠ ይናገራል ዝም ብለ ምንም ታደክመኝ ኮልታፋራ ለምንም ታደክመኝ እሺ ትክክል አኩሬሲ ኳስ ነው መፈልገው ለሉቻ ነው አኩሬሲ የሆነ ኳስ ነው መፈልገው አኩሬሲ የሆነ ኳስ ተጠኝሯል ናዋድ ነብረሄን ሁልጊዜ የሚደነቁት እንደምታውቁት አጥቂዎች ናቸው ተከላካዮችና ጎልኪፐር በጣም ደክመው ነው ታዋቂ የሚሆኑት እና በዛ ዘመን መንግስቱ አሰልጥኖኝ በ67 ከተክለ ሃይማኖት ቡድን የደምን ባልቅሼ ዝም ብሎ መውጣት አይቻለም ሪሊስ ፔፐር ማግኘት አለብኝ አልተሳካልኝ በ68 ተሳካልኝ ኤሌክትሪክ ገባው ኤሌክትሪክ ስገባ ሉቻኖን አገኘሁት እንግዲህ ከመንግስቱ ወደ ሉቻኖ ሁለቱም የብሔራዊ ቡድን ኢንተርናሽናል ኳስ ማሰልጠን ላይሰንስ አላቸው ኢንስትራክተርስ ናቸው ሁለቱም አሃ እሺ እና እዛ ስገባ ሉቻኖ ከነ ኤርሚያስን ታውቀዋለሁ ኤርሚያስ ወንድሙ አሁን ከትላንት ወዲያ አንድ ሰው ደውሎ አገናኘኝ ከኤርሚያስ ጋር እና
ታዋቂ ተጫዋች እነ ፍቃደ ሙለታን መሐመድ ሸዳድ እነዚህ ማውቃቸው ስለሆኑ አንድ ቡድን ስትገባ የምታቆው ሰው ሲኖር ሁሉ ነገር ይቀላል። አዎ። ስለዚህ በዛ ሰዓት ማለት ለብሔራዊ ቡድን ሳይሆን ለክለቦች እና ያ ስሜት እየጨመረ ዝናው እየጨመረ ጋዝታ ላይ ስትወጣ አቲቲዩድ ይኖርሃል። አሃ። ግን መውደቅ መማር ነው አይደል? ማትሪክ አላለፍኩም ማቴማቲክስ ወደኩ። ሞዶ ትምርትም አይደለም አልተጋሁም ግን ሞዶክ ስለሚያስተምር ማታ ካቴድራል ገባሁ። አሁን ኳስ ተጫዋቾች የማገኙ ጥቅም እንደሌለ እንደ ልጅ ታየኝ። ጸጸት ያበረታል ጎበዝ ለሆነ ሰው እና ካቴድራል ትምርት ቤት ገብቼ አባ ገብረ ማርያም አመንቴ የትምርት ቤቱ የማታ ዳይሬክተር የቀንም ናቸው ቶፕ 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 አስተማሪዎች ከየትምርት ቤቱ አምጥተው ለማትሪክ ውጭ አለን አለፍኩ። አሁን የት ነው የምትገባው? ቀሽ ብር ጀመረ። ከዚህ ኳስ ተጫዋች ሙሉ ኳስ ተጫዋች ለመሆን አልቻልኩም። ያፓኒንግ በ68 ልክ አንድ አመት መብራት ላይ እንደተጫወትኩ ባንክ ቤት ስራ አገኘሁ። ቻው። እግር ኳሱም ቀረ? እግር ኳሱ በፌዴሬሽን ደረጃ አልጫወትም። ለሀገሬ ምንድን ነው እየሰራሁ ያለው የሚለውን ነገር በተመጻፍት አካባቢ እንሰማለን ስላንተ አንዳንድ ነገሮች እንደምታረግ። እስኪ ከበጎ አድራጎት ስራዎች የተወሰነ እንምዘስ። መነሻውስ ምንድን ነው? ተንፍስ ብሎ አላኪው ለተንፍስ። ያ It was 1994 የመጀመሪያ ዲግሪ በቢዝነስ ሳገኝ እኔም አንተም የተማርንበት መጻፍ ምን ይሆናል ብርድን ነው ይጠራቀማል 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 ሁሉም አብዛኛው ኢትዮጵያዊ ፈረንጅ ባንድ ቤድሩምስ ነው የምንኖረው። ለኛ በርደን የሆነው መጻፍ ድረደርኩት እና አንድ መጻፍ ኢኮኖሚክስ ፎር ኢንስታምፕል ትገዛለ ሴሚስተሩ ያልቃል። አሁን ቢዝነስ ወይንም ፊዚክስ መማር ኮርሶች ተወስዳለ በቃ እሺ። እንግዲያ መጻፍንም አይሰራልህም። በ100 ብር ይገዛው በ80 ዶላር ይገዛው ልሽጠው ስትል እዛው ዩኒቨርሲቲ ውስጥ ማህበር ነው የሚገዙ ህድለኛ ኮንክ እና አልሸጥም ትያለሽ ይጠራቀማ አልሸጥም። አሁን እኔን አስጨነቀኝ። አሜሪካን ሀገር ይያለው አሜሪካን ሀገር ያ መጻፉ መከማቸቱ ማለት መከማቸቱ ራሱ 50 ሎሚ ላንድ ሰው ሸክሙ ነው ለኔና ለጓደኞች በርድ ነው ነው። በኋላ ይመጻፍ ምን ላርገው ይያልኩ ሳስብ አሁን ይመጻፍ አንድ ነገር ማድረግ አለብኝ አልኩና ለማሰለጥናቸው ልጆች እነሱ ነገርኳቸው። በቃ እንሰብስብ ኦኬ ና ምን እናርገ እንሰብስብና ምረዳን እንፈልግ እና ኦኬ ተባለ። ዶክተር አዌቱ ሶሜስ ሆን በህይወት የለም የስታንፎርድ ግራጁዌት ነው። ስታንፎርድ ማለት በጣም ኤክስፔንሲቭ ዩኒቨርሲቲ ነው። ለሱ ስነግረው ዩኒቨርሲቲው ልሄድና እዛ ልጠይቅልና ቡክስ ፎር አፍሪካ ሚድ ፕሮጀክት አላቸው አሃ እነሱ ይረዱናል ብሎ ቁጥር ተለዋጠን ተለያየን። እሺ በዛምንቱ ደወለና አህመዲን አህ ጉድ ኒውስ ኤን ባድ ኒውስ አለኝ። መጀመሪያ ባዱ ንገረኝ ሱሲያምኝ ያኛው አከመኛ አሽናስ 100 ሺህ መጻፍ ሰበሰብን ከኮሌጆች ስለምን ሲያመጡ ስለምን 100 ሺህ መጻፍ ሆነ። ለኔ ያሰልጣኝ አሁን ምን ይለኛል 100 ሺህ መጻፍ መላክ አንችልም 5000 ኒው ኤዲሽን የሆኑ መጻፎች መርጠን እንሰጣለን ተባባልን። ከ100 ሺህ 5000 መጻፍ መምረጥ ሌበር ኢንቴንሲቭ ነው። ስለዚህ ምን እናደርግ አሰልጣኝ ስቶን ትፈራለ ልጆች ነገ ኒኒ ፕሮጀክት ያቃሉ ያልመጣ ልጅ አይሰለፍም 13 ቁጥር ሰጥቼ ሰዓት አደጋ ተሆናለ ስትፈልግ ብቻ ትገባታለህ ቋንቋ እንደዚህ ነው። እሺ ካሻ ብድ ይመጣል መጡ መረጥ መረጥና 5000 መጻፍ ጫንና ንጓደኛችን አሁን በሆቴል በቫንጭነን ስታንፎርድ ዩኒቨርሲቲ ወሰድን። ስታንፎርድ ዩኒቨርሲቲ አደረስን በወሩ ለአዲስ አበባ ዩኒቨርሲቲ ኬኔዲ ላይብረሪ ገብቷል አሉኝ። ስንት መጻፍ? 5000 አዳዲስ መጻፍ። እና እንግዲህ ነው ይሄ 1994 ነው በፈረንጆች በፈረንጆች ያ ከ12 ዓመት በኋላ እኔ ቡና ጠጥቼ አላውቅም። ቡና ማንጠጣም ቬሪ ኮንሰርቫቲቭ እና አንድ ነገር ካለ ለኔ ሜታቦሊዝም አይሰራም ቡና ከተጣ ቁጭ ያለው ማድረው ግን which is good እና አንድ ቀን ከጓደኞቼ ጋር ዲካፍ ኦፕስ ዲካፍ የጠጣው እኔ ሽንት ቤት ድርሽ ስመጣ
ካፊን ጨምረው ሰጡኝ። አላወቅኩም ጨለጥኩት። ፍጥጥ ይያደርኩ ያለት ነው መጻፍ ከመልክ ለምላ ላይብረሪ አላቋቁም የሚለው 2007 ብልጫለልኝ። ኦ ከፋለ ከፋለ። ከአንዳንድ ጊዜ ከውድቀት ትምርት ይገኛል። እውነት ነው። ስለዚህ እንቅልፍ ማጣቴ ጥሩ ነው ያለው ማለት ነው ባሪያ። እና ዋው ደስ አለኝ። አሁን እርኩና ስለዚህ እነን አረጋለሁ አልኩና ላስተማሪዎች የሳማከር ከዚህ እንደ እስከዛ እንውሰድ ከዛ እስከዛ ውሰድ አሉና ኦፈር አረጉኝ። ኢኮኖሚክስ የማርኬቲንግ የሁሉም ትምርት አስተማሪዎች ደስ ይያላቸው ማለት ነው። ይሄን ላይብረሪ ላቋቁም ለመጣለው ስል ቻናል 7 ትልቁ ቻናል ነው ኢንተርቪው አረጉኝ። እኔ ስላልኩ አይመጡ። ከዚህ በፊት የሰራሁትን ጋዜጣ ላይ የወጣ የላኩላችሁ አለ ሱዲያውና ወን ቶክ ቱ ዚስ ጋይ ብለው ደወላሉ። ከቻናል 5 ጃን ባላለሁ ቻናል 5 ፍሪካው ታረኩ። ምን ልለው ነው አሁን ያንን ኢንተርቪው ተደርጌ ከጨረስኩ በኋላ ዌብሳይት አለኝ። አሁን ዌብሳይቱን እዚህ ከመጣው በኋላ ቴክ ኬር የሚያደርገው ስለሌለ የለም እያሰራው ስለዚህ ሆኜ እና እዛ ጥረት ውስጥ ገባውና ለምን አነሳሳ አለኝ። ስለዚህ አንደኛ ነው በጣም መጻፍ ማንበብ በጣም ወዳለሁ መጻፍ ባላነብ ብኖናለሁ አልኩት። ኳስ ተጫዋችን ከኳስ በኋላ በነገራችን ላይ ከባድ ኮርስ ከወሰድኩኝ ቅዳሜ ድረስ አልነካውም ያንን ኮርስ አስቀምጣለሁ። ምን ገናኘው ከኳስ በኋላ ነው ለመጻፉ ነግረዋለሁ። ኳስ እየጫወታለሁ ሻወር ወስዳለሁ በኹር ያረብሽ ምሽት እጣን አለ ሱን አርጌ ቁጭ ብዬ ያን ያስቸገረኝ ትምርት አመድ አርጌ በጣም ላይምሮ ምን ያህል በእውነት ነው መላጩ። ሁላችሁም እንድታነቡ ነው እኔ መመኛኝ። ስታነቡ ጭንቅላታችሁ ይሰፋል። ሶስተኛ ጆን ኤፍ ኬኔዲ don't ask what your country has done for you ask what you can do for your country የሚለው ያ ኬኔዲ ላይብረሪ ውስጥ በጥሩ ሁኔታ ተጽፏል። እና ይሄ እነዚህ ሶስቱ ሞቲቬት አድርገውኝ እዚህ ውስጥ ገባሁኝ። ጥላሁን ገሰሰ ጋ እንዲሁም ደግሞ ከማም ወልዴ ጋ አዎ የቅርበት እንዳላችሁ እንሰማለን። ምን ይሆን ጓደኝነታችሁ? አምብሌስድ ነው ምለው እኔ ጥላሁን እንደማናችሁ ማቀዋለሁ። የተወጋ ጊዜ መንግስቱ ወርቁ መንግስቱና ጥላሁን ገሰሰ የመንግስቱ ታሪክ እሱ ነው። ጓደኞቹ እዛ አዘጋጁና ፈንድሬዚንግ እንደማንኛውም ሰው ሄድኩ። መንግስቱ መርዳት አለብኝ አሰልጣኝ ነበር። ሄድ መንግስቱ ከነ ቤተሰቡ ማቃቸው የሎስ አንጀለስ ተጫዋቾች ጓደኞች ናቸው በሙሉ ሃይ ስኩልም ኤሌመንተሪም የተማር ከነሱ ጋር ተቀመጥኩ። አሁን ከመንግስቱ ጋር ቁጭ እየሳለ ፍሳው ወልዳ ማኑኤል ሱሜ የብሔራዊ ቡድን ተጫዋች ነው አህመዲን አሁን እኔ አንተን አስተዋውቃለሁ አንተ መንግስቱንና ጥላሁን ገሰሰን አስተዋውቃለህ እሺ እና ስለነሱ ተናገር አለኝ። እንዴ ያለፈው 15 ቀን እኛ ጋር መጣችሁ ለምን አልነገርከኝም እንድዘጋጅ አልኩት። ማውቃ አንተ ስፖንቴኒስ ማውራት ስለምትችል ሐላፊነቱን ሰጠኝና ወጣ። እሺ ስለዚህ ሐላፊነቱ ከባድ ነው በዛ ህዝብ ሸራተን ውስጥ የዛን ነገር ዝግጅት ማድረግ ስላለብኝ ወጣው ደጅ። እኔ ስለመንግስቱ ማውራት እችላለሁ አሁን አሜሪካኖች ያስተማሩ ሴል ዩርሰልፍ የሚል ተፈክረላች። መንግስቱ ራሱን መሸጥ የሚችል ሰው ነው። ራስ መሸጥ ማለት ራሱ ማስተዋወቅ ማለት ነው። ራሱን እንዲያስተዋውቅ ይችላል አልኩ ጻፍኩ። ጥላሁን ገሰሰንም ራሱ ማስተዋወቅ የሚችል የሚያቀሰው ሰው አይደለም አልኩና ዛት ኤክስፔክቴሽን እና አንድ ቀልድ ልንገራችኋልና እኔና መንግስቱ ያስተዋወቀን ምን ሊኮስናቸው ነው አለ። ሁላችንም የማናውቀው ነገር ዋላ አንድ ቀን አለ እርሜን ስቴዲየም ገብቻ አላቅም አለ። መንግስቱ ሁልጊዜ ቅዳሜና እሁድ ኳስ ይደበደባል እኔ ቅዳሜና እሁድ ሙዚቃ ደልቃለሁ። አንድም ቀን ጥላሁን ገሰሰ ብሎኝ አያውቅም። እኔም አንድ ቀን መንግስቱ ብዬ አላቅም። እሱ የሚለኝ ቅሪላ ነው የሚለኝ ቅሪላ ኳስ ነው አንተ አዝማሪ ቅሪላ እለዋለሁ አለ። እኔና እሱ በመጨረሻ ላይ እግዚአብሔር ረድቶን አላሙድ ይረዳን እና ጥላሁን ሀብታችን ሰው ነው አለና አሁን ጥላሁን ገሰሰ ክብር ዘበኛን ለመደገፍ የክብር ዘበኛ ቡድን መኩሪያ የሚባል ቡድን ነበር። እዛ ገብቻ አለ ካታንጋኔ ገባውስ እኔ ለቡድን ስደግፍ አንዱ የገርቢ ሲወዞ በጥቅ ጆሮት ላይ ናበረኛል። ተናደርኩ እዛ ጥላሁን ገሰሰን የመጣ ባገኘ ሆን የገለዋለሁ እና
እዛ የነበረው በሙሉ ምባውረጭ ከዛች ወዲያ ሲልም ድርሻላቅ ማለት ከሱ ጋር ያስተዋውቀኝ በዚህ ምክንያት ማም ወልዴ በ89 ዓመተ ምህረት ዳላስ ላይ ግሬት ጋይ የክብር እንግዳ ሆኖ መጣ። እስከመጨረሻ የት የሚዘጋጅ ዳላስ ማም ወልዴ የክብር እንግዳ በነበረበት በ1989 መፈረንጅ አቆጣጠር የዛ አይነት ዝግጅት አይደረግም። ትልቅ አዳራሽ ነው፣ ኮንቬንሽን ሴንተር ነው። ማም ወልዴ ጥሩ ተናጋሪ ነው። ብሉ ብላክ ሰማያዊ ሸሚዝ፣ ቀይ ክራባት ዘንጦ መጣ። እኔ እንግዲህ ከሱ በፊት ለፌዴሬሽኑ ለዳላስ ስፖርት ፕሬዚዳንት ማም ወልዴን መርዳት ፈልጋለሁ፣ ስለዚህ ፍቀድልኝ አልኩት። አይቻልም አለኝ። ስለዚህ ገባኝ ለምን እንደምትከለክለኝ። በ1988 ሎስ አንጀለስ የተደረገው ዝግጅት ላይ አንድ 20 ዶላር ነፍቷቸው መጣ። ስለዚህ አህመዲን በሌላ ፊልም መጥቶ ጉሊ ሰራይ ነው አለና እንቢ አለኝ። ፌዴሬሽኑ ስላለ ቀጥታ ለፌዴሬሽኑ ፕሬዚዳንት ጓደኛዬ ነው መኮንን ይባላል ነገርኩት። ደንወሬ እንጠላሃለን አለኝ። ያኔ ሆኪ ቶኪ ነው ያለው። ከአንድ ሰዓት በኋላ ጠሩኝ። ለማም ወልዴ ማድረግ የፈለግከውን እርዳታ ጀምር አሉኝ። ለሻምበል ማም ወልዴ የምትደረግ መዋጮ ብዬ ችን ምታል ቦክስ ይዤ ኡስታድ ገና ሲጀምር ፊት ለፊቴ ማህሙድ ቆሟል። ማህሙድ አህመድ እነሱ ከድሮ ጀምሮ ነው የምትተዋወቅ። እና ማህሙድ ለማም ወልዴ ማድረገው መዋጮ እኔ ካርቶኑን ይሸከማለሁ፣ አንተ ከኔ ጋር ሁነ ለማህሙድ ሰጠ ሲባል ብዙ አገኛለሁ። አህመድ ይ እንትን ውስጥ አትክተተኝ። ለምን እሱ በካድሬ ነው የተላከው እና ነገር ታመጣብኛለ ሲለኝ ስጠኝ ድርሻን አልኩት። $100 አውጣና ከተዘ እሺ እንደዚህ እያልኩ አንድ ሰዓት አልሞላም $2,500 ሰበሰብኩና ፌዴሬሽኑና የዳላስ ስፖርት ጠራዋቸውና ቁጥሩ ያልሰጠ ሌባ ቁጥሩ አልተረከበ ሌባ ቁጥሩ 2500 እባካችሁን ይህንን ብር ከሰጣችሁኝ መንግስት አንድ ወታደር የገደለና $1 ያዘ እኩል ነው የሚል መፈክር መጥቷል አለ። which I don't know አይ ሰድ ኦኬ ምን እናርግልስል በጊፍት መልክ ስጡኝ። አሃ ቴሌቪዥን እና ቪዲዮ ያን ጊዜ ብርቅ ነው እንዳሁኑ ሞባይል ምናምን ነገር አረግንና ሰጠነው። ያው በሳምንት በኋላ ነው አሁን ወደ እንትኑ ገባ ነው ወደ አዳራሹ ገባ ማም ወልዴ ዘንጦ መጥቷል። እሱ ነው የሚናገረው። ያቺን ሞመንት እኔ ልጠቀምባት ፈልጌ ነበር። ሰው ደግ ነው፣ አፕሮች ነው ሁሉ ነገር የሚያበላሽ። እባካችሁን 2 minutes or 3 minutes ስጡኝና እንትን ላድርግ ለማም ወልዴ ሞር ፈንድሬዚንግ ላድርግ ስል አይቻልም አሉኝ። አሁን ማሞ መጣ ንግግር አደረገና ድሮ ሜክሲኮ ላይ አበብቅላ ሮም በባዶ እግሩ ቶኪዮ በጫማ ድልንሾ አበበ በሁለቱም ከተማ አበበ ቢወጣ በእግር ወለምታ ማሞ ልንሳ በመስጠት ሰላምታ ብሎ ቅደም አለኝ አለ። ከማሞ ጋር ሳምንት ነው የተቀመጡ። በቃ የኔ እግሬ እንደክሞኛል አድራህን አድራ ኢትዮጵያ ባንዲራ አድራህን ብሎ ሻምበል ነው ፌመስ ነው አዘዘኝ አለ። አደሽ ያልኩ ባልኩና እንደዚህ ነው ያለ አስነካውታል። እና አሁን ያቺን ሞመንት እንደዚህ ልን ነበር የፈለኩት ህዝቡ እንዲረጭለት አይቻልም አሉ። ማሞ ያቺን ሜክሲኮ ላይ የሮጠባትን ቱታ ቢጫዋን ለኪሮስ የዳላስ ስፖርት ክለብ ፕሬዚዳንት ለነበረው ሲሰጠው እሱ ሲያለቅስ ያ ሲረከብ አዳራሹ ይማለክሳለም። ያን ሰዓት ቢሰጥ ቢኖር እቺን ተናግሬ ብዙ አገኝለት ነበር። ከዚህ ጋር ተያይዞ የመጨረሻ መልእክት ካለ ደግ ነገር በሰራን ቁጥር ለውሻ የተጠማ ውሻ ውሃ አጠጡት አካውንት ላይ ተከፍቷል። እሱ ነው ብሌሲንግ ማለት። እኔን ልታጭበረብርና ገንዘብ ልትወስድ ይችላል፣ የማይጭበረብረውን ምን ታረጋዋል? እግዚአብሔር ይጠብቃል። እና ደግነት ለራስ ነው። በተለይ ወጣቶች ላይ የሚደረግ ኢንቨስትመንት ትልቅ ዋጋ አለው። ፔባኩ በጣም የሚገርም ነው። እኔ በራሴ ስላየሁት ነው። በጎ ለመስራት ጊዜያችሁን በቃ 8 ጊዜ 3 24 ነው። አልተቀየረም አይደለም? ከተቀየረ ይሄናል። እና 8 ጊዜ 3 24 ነው። 8 ሰዓት ምን ትሰራበታለሽ? 8 ሰዓት ምን ትሰሪበታለሽ? መዳበር ያለበት ጭንቅላት ነው። አይምሮ ሌስ ዊዝ ዘ ማይንድ አይምሮን እንመግበው። እግር ኳስ የሚመለከቱ ወንዶች አሉ። 8 ሰዓት ስለ እግር ኳስ ስለ ችግራችን የብሪቲሽ እግር ኳስ በዘዴ እነሱ ክፍለ ሀገራቸውን አስጠኑ። ስንት ኢትዮጵያዊ ነው ክፍለ ሀገሮቹን የሚጠራ?
ለማንኛውም ዛሬ ከእንግዳችን ጋር እንግዲህ የተለያየ ህይወት ተሞክሮን ስናይ ስለ ሀገራችን ስለ ሀገሬ ምን ሰራ የሚለውንም የሱን የህይወት ታሪክ ያየን ነው እንግዲህ እሱ ያልነው ወይ ማንታ ያልነው ደግሞ ያው ስለ ተፈቀደልን መሆኑን በድጋሚ ለማስተዋወስ እንወዳለን። የቅዳሜ ከሰዓት እንግዳችን ነበር። ሌላ ጊዜ ደግሞ በሌሎች ጉዳዮች ላይ የምንወያይ ይሆናል ማለት ነው። ስለ ቆይታችን እጅግ በጣም እናመሰግናለን። በርታለን ለማለት እንወዳለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ። We'll be right back.